በጌታ በኢየሱስም ሰላም ላችኋለሁ። የጌታ ሰላም ከሁላችሁ ጋር ይሁን። ተባረኩ። እግዚአብሔር መልካም ነው። እግዚአብሔር አባታችን አምላካችን ሲንጠራ ደግሞ ፈጥኖ ደራሻችን እግዚአብሔር ከኛ ጋር አለ። እግዚአብሔር መንፈስ ነው ይላል እግዚአብሔር ቃል ሲናገር። የሱፍ ፈላጊዎች ወደ እሱም ይጸልዩ ደግሞ በመንፈስና በእውነት መሆን ይገባቸዋል ይላልና፣ ስለዚህ በመንፈስ ኑን። እግዚአብሔር ከኛ ጋር ይሆናል። እግዚአብሔር ይናገራል። ልክ እንደ ልማዱ ጌታችን ኢየሱስ በዚህ ምድር ላይ በነበረበት ጊዜ ማለት ነው። ልክ እንደ ልማዱ ማለት ነው። ከዚህ በፊት እንዳስተማራቸው እንዳስለመዳቸው እያስተማራቸው ነበር፣ እየፈወሳቸው ነበር። የጌታ ስም እየተባረከ ይሁን። ስለዚህ እግዚአብሔር እንደ ልማዱ እንደ ሌላ ቀን ለኔና ለናንተ ተናግሮ የሚያውቀው ጌታ፣ መናገርን የሚችል ጌታ፣ ያስለመደን መልካምነቱን፣ ፍቅሩን፣ ምህረቱንና ቸርነቱን ደግሞ በዚህ ሰዓት ሴኮንድ ደቂቃ ውስጥ ለእያንዳንዳችን ያሳየናል። ተባረኩ፣ ግቡ። የእግዚአብሔር ቃል ተከፋፍሌ እንወጣለን። መልካሚቱ የእግዚአብሔር ቃል፣ የከበረ የእግዚአብሔር ቃል፣ ብርሃን የሆነ የእግዚአብሔር ቃል፣ መድኃኒት የሆነ የእግዚአብሔር ቃል፣ አስተማሪ የሆነ የእግዚአብሔር ቃል፣ መንገድና እውነት የሆነ የእግዚአብሔር ቃል፣ ሁል ጊዜ መንፈስ ቅዱስ ማስተማሩ ልማዱ ነው። የጌታ ስም ይባረክ። ዛሬ የምናየው የእግዚአብሔር ቃል የማርቆስ ወንጌል ምዕራፍ 9 1 እስከ 8 እናየዋለን። ምዕራፍ 9 1 እስከ 8 የጌታ ስም ይባረክ። ምዕራፍ 9 ቁጥር 1 ላይ እውነት እላችኋለሁ በዚህ ከቆሙት ሰዎች የእግዚአብሔር መንግስት በኃይል ሲመጣ እስከሚያዩ ድረስ ሞትን የማይቀምሱ አንዳንዶቹ አሉ አለ ጌታ ኢየሱስ። በዚህ ቦታ በዚህ ስፍራ ከቆሙት ሰዎች ውስጥ የእግዚአብሔር መንግስት ሲመጣ ሳይሞቱ ማለት ነው፣ ሞትን ሳያዩ በፊት ማለት ነው፣ የሚያዩ ሰዎች አሉ አለ። እንዴት አይነት ሰዎች ናቸው እነዚህ? አንዳንዶቹ አሉ ሳይሞቱ በፊት መሞታቸው በፊት የእግዚአብሔር መንግስት በኃይል ሲመጣ የሚያዩ እዚህ ቦታ አሉ ይላል። እግዚአብሔር ይህን ቃል እንዲያበራልን ጸልያለን። እግዚአብሔር እንዲናገረን። ምክንያቱም የእግዚአብሔር ቃል ወደ እኔና ወደ እናንተ ሲመጣ ማለት ነው ቀጥታ የእያንዳንዳችን ውስጣችንን ቀጥታ ማለት ነው ግባት ውስጣችንን ማግኘት የሚችለው የእግዚአብሔር ቃል ብቻ ነው። የእግዚአብሔር ቃል ውስጣችን ባገኘ ጊዜ፣ የእግዚአብሔር መንፈስ ውስጣችን ባገኘ ጊዜ ዓለም ሰይጣን ውስጣችንን አያገኝም። ምክንያቱም የእግዚአብሔር ቃል የእግዚአብሔር መንፈስ ውስጣችን ቀድሞ ከገባ ቀድሞ ከሞላ ዓለም ሰይጣን የፈለገውን ነገር ውስጣችን ሊጨምር አይችልም። ባዶነት የለም ማለት ነው። የጌታ ስም ይባረክ። ስለዚህ የእግዚአብሔር ቃል እንደሚገባ ለእግዚአብሔር እንደ እግዚአብሔር ፈቃድና ሐሳብ በእግዚአብሔር ክብር ውስጣችን እንዲመጣ ወደ ውስጣችን እንዲገባ የእግዚአብሔር ቃል እንጸልያለን። የሰማይና ምድር ጌታ አባቶ ይተባረክ። ለኔና ለወገኖቼ ያልክን ያሰብክን የፈቀድክን ያቀርክን ቃልህን ሐሳብህን ፈቃድህን በጌታ በኢየሱስ ስም ሰማያትን ከፍቴ ሊቀቅልን። በኔ ትዩ በወገኖቼ ትዩ ሰማያት የተከፈተ ይሁን። እንድንሰማ የሚረዳን ጌታ እግዚአብሔር የሚናገር የሚያናግረን ጌታ እግዚአብሔር አምላክ የሚናገር እንድንሰማ ደግሞ የሚረዳ ጸጋ ከላይ ከሰማይ በጌታ በኢየሱስም ይለቀቅ። ክብሪ ይገለጥ። ኃይላትና ስልጣናት ጥልቅ አባላት ምስጢራት የዲያብሎስ ስራ በሙሉ በክርስቶስ ኢየሱስም የተመታ ይሁን። ክብሪ ይገለጥ። የልቤን ፈቃድ የልቤን ሐሳብ ለእኔ ለወገኖቼ በጌታ በኢየሱስም ተናገር። ክብር ተመስገን። ጌታ ብስተባርካችሁ። የእግዚአብሔር ቃል ከመሞታቸው በፊት አንዳንዶቹ ሞትን ሳይቀምሱ የእግዚአብሔርን መንግስት በኃይል ሲመጣ የሚያዩ እዚህ ቦታ አሉ አለ። እነማን ናቸው እነዚህ? እነማን ናቸው?
የእግዚአብሔር መንግስት ሳይሞቱ የሚያዩ ሶስት ሰዎች እዚህ ቦታ አሉ። ያዕቆብ፣ ዮሐንስ፣ ጴጥሮስ። ከ12 ሐዋርያት ውስጥ ማለት ነው ጴጥሮስና ዮሐንስን ይዞ ከፍ ያለ ተራራ ላይ ሲያወጣቸውና ያዋለን። ጴጥሮስ፣ ዮሐንስ፣ ያዕቆብ ከፍ ረጅም ባለ ተራራ ላይ እነሱን ይዞ ሲወጣ ቁጥር 2 ላይ ከስድስት ቀን በኋላ ኢየሱስ ጴጥሮስና ያዕቆብን ዮሐንስንም ይዞ ወደ ረጅም ተራራ ወሰዳቸው፣ አወጣቸው። በፊታቸውም ተለወጠ፣ ልብሱም አንጸባረቀባቸው። ልብሱንም አንጸባረቀ። ረጅም ባለ ተራራ ላይ ይዞ ጴጥሮስ፣ ዮሐንስ፣ ያዕቆብን ይዞ ረጅም ተራራ ላይ አወጣቸው። ተለወጠ። ማን? ኢየሱስ። ቀድም ከሚያውቁ አይደለም፣ ሌላ ሆነ ማለት ነው። ተለወጠ። ለጴጥሮስ ለዮሐንስ ተለውጦ ሌላ ሆኖ ታየ። ተለወጠ። ቀድም የሚያውቁ ኢየሱስ አይደለም፣ ተራራ ላይ ሲያዩ ማለት ነው። ክብሩን አሳያቸው። አይታቸው አላለን? ከስድስት ይሄንን ከተናገረ በኋላ ሳይሞቱ ሞትን ሳይቀምሱ የእግዚአብሔር መንግስት ከመሞታቸው በፊት ሞት ሳይቀምሱ በፊት በዚህ ቦታ ካሉት ሰዎች አለ። እነዚህ ሶስቱ ሰዎች ማለት ነው፣ ጴጥሮስ፣ ዮሐንስ፣ ያዕቆብ ናቸው። እነዚህ የእግዚአብሔር መንግስት በኃይል ሲመጣ ያሉ ሳያዩ እዚህ ቦታ አሉ ያለውን ከስድስት ቀን በኋላ ምን ያሳያቸው? ረጅም ወደ ተራራ ላይ ይዞ ወጣቸው፣ ሶስቱንም ማለት ነው። ከዛ በኋላ ተለወጠ፣ ልብሱ ነጭ ሆነ፣ ተለወጠ፣ ይንጸባረቅ ነበረ። ልብሱም አንጸባረቀባቸው። ከዛ የሚያውቁ ኢየሱስ በምድሪቱ ላይ የሚያውቁ ኢየሱስ አይደለም፣ ሌላ ነው። ተለወጠባቸው ማለት ነው። የሚያውቁ ሰው ከዚህ በፊት የሚያውቁ ኢየሱስ አይደለም። ምክንያቱም ሌላ ነገር ሊያሳያችሁ፣ ሌላ አዲስ ሊያሳያችሁ ነው ተራራ ላይ ይዞ ወጣ። ከስድስት ቀን በኋላ ማለት ነው የተናገረውን ያንን ቃል ሲፈጽም እናየዋለን። ሞት ሳያዩ በፊት የእግዚአብሔር መንግስት በኃይል የሚያዩ እዚህ ቦታ አሉ ያለውን ሲያሳያቸው፣ እግዚአብሔር የተናገረውን ነገር እግዚአብሔር ልጅ ኢየሱስ የተናገረውን ነገር ለያዕቆብ፣ ለጴጥሮስ፣ ለዮሐንስ ሲያሳይ እናየዋለን። ረጅም በሆነ ተራራ ላይ ይዞ ወጣና ይህንን አሳያቸው። ማለት ነጭ ምድር ላይ ማለት እንደሱ ያለት ነገር የለም። ቁጥር 3 ላይ ማለት ነው ነጭ ልብሱ ነጭ ሆነ። በፊቱ የሚያውቁ አይደለም ኢየሱስ፣ ሌላ ሆነ። የእግዚአብሔር ኢየሱስ ራሱ ምንድነው? የእግዚአብሔር መንግስት ነው። ሃሌሉያ! ኢየሱስ ምንድነው? የእግዚአብሔር መንግስት ነው። ሰው ሁሉ በኢየሱስ ክርስቶስ ወደ መንግስተ ሰማያት የሚገባ ወደ መንግስተ ሰማያት በክርስቶስ በኩል የሚገባ ለምንድን ነው? ራሱ ኢየሱስ የእግዚአብሔር መንግስተ ሰማያትን ይዞ ወደ እኔና ወደ እናንተ መጣ ማለት ነው። ስለዚህ ነው በኢየሱስ የሚያምኑ ሁሉ መንግስተ ሰማያትን መግባት እድል ያላቸው። ለምን ሲባል በኢየሱስ የሚያምኑ ሰዎች በሙሉ ኢየሱስ ራሱ የእግዚአብሔር መንግስት ነው። መንግስት ሰማያት ከኔና ከናንተ ርቆ የነበረ መንግስት ሰማያት ወደ እኔና ወደ አንተ ወደ አንቺ የመጣ ኢየሱስ ምን መስሎ መጣ? ሰው መስሎ መጣ። ቀለል ባለ ሁኔታ ሳካብድ ማለት ነው። ለዚህ ነው
ፈሪሳውያን መቀበል ያቃታቸው አላከበደም እኔ እግዚአብሔር ማን የእግዚአብሔር ልጅ ነኝ መንግስ ሰማት በኔ በኩል ነው የምትገቡ ስለዚህ አከብራለሁ አላለም ምንም አላከበደም ለኔና ለናንተ ማለት ነው እንዳንቸገር እንዳንጨነቅ ለኔም ላንቺም ላንተም እንድመች አድርጎ ኢየሱስ መጣ ወደ ያንዳንዳችን ማለት ነው በሚገባ ቋንቋ ሰው ሆኖ መጣ ስጋላብ ሰው መጣ ስለዚህ ለማንኛው ለሰው ኢየሱስ በቀላል ሳካብር ስለመጣ የከበደ ነገር በጣም አስጨናቂ ነገር ነው ሰው ልጅ የሚፈልገው በቃ ተጨንቆ የሆነ ነገር በቃ ካልተጨነቀ በቀር መንግስተ ሰማያት እንደማያገኝ ተላልጦ ወርቆ ተነስቶ ደምቶ ቆስሎ መንግስተ ሰማያት ማግኘት ይፈልጋል ኢየሱስ ክርስቶስ ደግሞ ቆሰለ ለኔና ለናንተ ማለት ነው ቁስል ከተፈለገ ደግሞ ኢየሱስ ቆሰለ ለኔና ለናንተ አንድ ሾክ ሳይወጋን ኢየሱስ በጦር ተወግቶ ለኔና ለናንተ መንግስተ ሰማያት ሰጥቶናል ጂሰስ ሃሌሉያ አንድ ሾክ ሳይወጋን አንድ መርፌ አምስት ሳንቲም ሳንከፍል ኢየሱስ ከፈለልን ስለዚህ ጴጥሮስና ዮሐንስ ያዕቆብ ከኢየሱስ ጋር ሲሄዱ ቀርቶ ተከተሉኝ ብሎ ከሱ ጋር ይሄዱ ከሱ እየተማሩ እያለ እያገለገሉ እያለ መንግስተ ሰማያት በኃይል የእግዚአብሔር መንግስት ማየት ይገባቸዋል ብሎ ወሰነና አንድ ቀን ቀንቀጠረና እንደ ተናገረ ረጅም ባለ ተራራ ላይ ይዞ ወጣ ረጅም ተራራ ላይ ይዞ በወጣ ጊዜ ቁጥራስ የማርቆስ ወንጌል ምዕራፍ 9 ቁጥር 4 ላይ ኤልያስና ሙሴ አየዋቸው ኢየሱስ ጋርም እንነጋገሩ ነበር እናማን ኤልያስና ሙሴ ከኢየሱስ ጋር እንነጋገሩ ነበር የት ተራራ ላይ አንደኛ አንድ ቁጥር ኢየሱስ ተራራ ላይ በወጣ ጊዜ ተለወጠ እንጸባር ክብሩ በነሱ ላይ እንጸባረቅ ነበር ከዚህ በፊት የሚያቆ አይደለም ሌላ ሆኖ ታየ ማለት ነው ብያቸዋለሁ ኢየሱስ የእግዚአብሔር መንግስት ነው የእግዚአብሔር መንግስት ማንኑን ጽም ይገኛል በክርስቶስ ውስጥ ይገኛል ያለ ኢየሱስ መንግስተ ሰማያት አገኛለሁ የሚል ሰው ካለ ራሱም የሳቴ ሌላንም የሚያሳስት የሳቴ የሚያሳስት ከኢየሱስ ውጪ መንግስተ ሰማያትን የሚያስም ማለት ነው እንዴ አይነት ውልድ ካለ ማለት ነው ከኢየሱስ ውጪ መንግስተ ሰማያት አለ ብሎ አስቦ ተስፋ አድርጎ ከሆነ ራሱም ስቶ ሌላንም ያስታል ማለት ነው ምክንያቱም ኢየሱስ በሌላ መንገድ በሌላ መልክ መንግስተ ሰማያትን እንደምናገኝ ሌላ መላ ቢኖር ኑሮ ማለት ነው ሌላ መንገድ ቢኖር ኑሮ ማለት ነው ሰው ሆኖ ስጋ ለብሶ መምጣት አስፈልግም ነበር ቀላል ባለ መንገድና ቀላል ባለ ሁኔታ ወደኛ ቢመጣም አምላክ ሆኖ ሳለ ሰው ሆኖ ዝቅ ብሎ ክብሩን ጥሎ ወደኔ ወዳንቴ ወዳንቺ መጣ ማን ኢየሱስ መንግስተ ሰማያት በሱ በኩል ነው የምናገኘው ኢየሱስ ክርስቶስ ጌታ ነው ስለዚህ እነ ጴጥሮስና እነ ዮሐንስ ያዕቆብ ተራራ ላይ በወጡ ጊዜ ማንን አዩ መንግስተ ሰማያትን አዩ ሳይሞቱ ማለት ነው ሞት ሳይቀምሱ አንዳንዶቹ አለ እዚህ ስፍራ አሉ ሞት ሳይቀምሱ መንግስተ ሰማያትን የእግዚአብሔር መንግስት በኃይል የሚያዩ አሉ እዚያ ላይ ስለዚህ ከስድስት ቀን በኋላ አሳያቸው ኢየሱስ ክርስቶስ ጌታ ነው የሚገርማችሁ ቁጥር 5 ላይ ማለት ነው ቁጥር 5 ላይ ጴጥሮስ ምን እንደሚል ተሰማላችሁ ጴጥሮስ ይመልሶ ኢየሱስን ማምር ሆይ በዚህ መሆናችን ለኛ መልካም ነው መልካም ነውና አንድ መልካም ነውና አንድ ላንተም አንድም ለሙሴ አንድም ለኤልያስ ሶስት ዳሶች
እንስራ አለው። ጴጥሮስ ነው እንደዚህ ብሎ የሚናገረው ማለት ነው። አንድ ቁጥር ምን አለ? እዚህ መሆናችን መልካም ነው አለ። ለምን ሲባል አሁንም ለጴጥሮስ የታየ ያለ ያ የሱ የታየ ክብሩ አይደለም። አሁንም ገና የተለወጠበት ነገር አይደለም። አሁንም ሌላ ምንድነው ያስደነቀ? ኤልያስና ሙሴ እዛ መታየቱ። ሙሴና ኤልያስ ኢየሱስ አብረው ይነጋገሩ ነበር። ጴጥሮስ ደግሞ ምን ያወራል መሰላችሁ? ምን ያቅዳል መሰላችሁ? ሶስት ዳስ መስራትን ያቀደ ነው። ይቅድ ያወጣ ማለት ነው። የት? ተራራ ላይ። ተራራ ላይ ሶስት ዳስ እሰራለሁ እያለ ያስባል። ሶስት ዳስ እንሰራለን፣ አንዱ ላንተ ያለ ለኢየሱስ፣ አንዱ ደግሞ ለሙሴ፣ አንዱ ደግሞ ለኤልያስ፣ ለራሱና ለሌሎች ለነ ጴጥሮስ ለነ ያዕቆብ ለነ ዮሐንስ አላለም። ምክንያቱም ኢየሱስ ቤት ካለ ከኢየሱስ ጋር እንኖራለን ብሎ ነው እሱ በሳብ ውስጥ ያለ ማለት ነው። ስለዚህ ሶስቱ ዳሶች ለእናንተ እንሰራለን። እዚህ ቦታ መሆናችን መልካም ነው፣ ደስ ብሎናል። ስለዚህ ምን ይቀራናል? ሶስት ዳስ መስራት ይቀራናል ብሎ እቅድ አወጣ። ሶስት ዳስ፣ እግዚአብሔር የሌለበት ዳስ፣ እግዚአብሔር ያላለ ዳስ፣ ሶስት ጎጆ ለመስራት ፈለገ፣ አቀደ። ማን? ጴጥሮስ። እጅግ የሰው ሀሳብ የሰው ፈቃድ አሳዛኝ ነገር ነው። አንድ ጊዜ ሰው አንዳንድ ጊዜ ማለት ነው ሰው ልጅ የሚያስበው ነገር በጣም አሳሳቢ ነገር ነው። መልካም ነገር ቢያስብ ጥሩ ነው፣ ማለትም ጥሩ የሆነ ነገር ማለት ነው። እግዚአብሔር የሚያርፍበት ነገር፣ እግዚአብሔር የሚያሳርፍ ነገር፣ እግዚአብሔር ፈቃድ ቢያስብ ምንም አይደለም። ግን ሰው ልጅ ቁጭ ብሎ ማለት ነው የሚያቅደው አንዳንድ ጊዜ ይቅዱ ማለት ነው የሚያስበው ሀሳቡ ማለት ነው። ልክ እንደ ጴጥሮስ ማለት ነው። ኦ ደስ አለ፣ በቃ እዛ መገኘቱ ደስ አለ። ከደስታው ብዛት የተነሳ አንድ ሀሳብ አንድ ራዕይ ይፈለቅለት። ሶስት ዳስ የሚገርም ነገር እኮ ነው። አንዳንድ ጊዜ ኃይለኛ መገለጥ ነው የሚመጣ። ከእግዚአብሔር ሀሳብና ከእግዚአብሔር ፈቃድ ውጭ የሆነ መገለጦች አሉ ማለት ነው። እጅግ ደስ ከደስታ እጅግ ደስ ካለው የተነሳ ማለት ነው። በጣም ደስ ስላለ ማለት ነው ኤልያስና ሙሴ እዛ መኖሩ ከክርስቶስ ጋር ተጨማሪ ማለት ነው። እሱ ብቻም አይደለም ቁጭ ብሎ ከእሱ ጋር ይነጋገራሉ። ጴጥሮስ ግን በመሃል ምን ያስባል? ሶስት ዳስ መስራት ያስባል። ወንድም ምን ታስባለህ? እግዚአብሔር አንተን ይዞ ወደ ክብር፣ አንተን ይዞ ወደ ይቅዱ ሊያወጣ ሊያስጠጋ በፈለገበት ጊዜ አንተ ምን እያሰብክ ነው? በእግዚአብሔር መንግስት ውስጥ መጥተን ወገኖች ምንድን ነው የምናስበው በአሁኑ ሰዓት ማለት ነው? ሀሳቡን ፈቃድ ውስጥ እንድንገባለት ከሱ እንድንማር እግዚአብሔር በፈለገበት ጊዜ እኛ ምንድን ነው የምናስበው? ምንድን ነው የምናቅደው? እብን ስለ ልጆቻችን እግዚአብሔር ሲያስበው፣ ስለ ትዳራችን እግዚአብሔር የሚያስበው ሌላ ሆኖ ሳለ እኛ ምንድን ነው የምናስበው? ስለ ቤተ ክርስቲያን ምንድን ነው የምናስበው? ስለ ቤተ ክርስቲያናችን ኢየሱስ ስለ ቤተ ክርስቲያን ምን አይነት እቅድ አለ? እኛ ግን ስለ ቤተ ክርስቲያን ምን አይነት እቅድ አለን? ልክ እንደ ጴጥሮስ ማለት ነው። እግዚአብሔር ሀሳብ ውስጥ የሌለ ነገር እኮ ነው። ተራራ ላይ እኮ ጌታ ኢየሱስ ቀድሞ ሲናገር ማለት ነው ቁጥር አንድ ላይ ሞትን ሳዩ በፊት በሕይወት ሳሉ ሳይሞቱ ማለት ነው እግዚአብሔር መንግስት በኃይል ሲመጣ የሚያዩ አሉ። ሳይሞቱ ሞትን ሳይቀምሱ በፊት ሞት ሳዩ በፊት ሳይሞቱ በፊት የሚያዩ አሉ እዚህ ስፍራ ይላል። እነ ጴጥሮስ እኮ ነው የሚል እሱ እነ ያዕቆብ ናቸው እኮ እና ዮሐንስ ናቸው። ከስድስት ቀን በኋላ እነሱን ይዞ ተራራ ላይ ወጣ። ተራራ ላይ ክብሩ እንዲያዩ የእግዚአብሔር መንግስት በሙላት እንዲያዩ በሕይወት ሳሉ እንዲያዩ እግዚአብሔር ይዞ እነ ጴጥሮስን ተራራ ላይ ወጣ። ጴጥሮስ ግን ቁጭ ብሎ አንድ ራእይ ፈለቀለት፣ አንድ ሀሳብ መጣለት ማለት ነው። ሶስት ጎጆ መስራት ነው ለጴጥሮስ የመጣ። አንዳንድ ጊዜ እግዚአብሔር የራሱን ፈቃድ የራሱን ሀሳብ በእኔና በአንቴ ውስጥ በአንቺ ውስጥ ሊፈጽም ባሰበበት ጊዜ ጥሪው ለየት ይላል። እኔና አንተ የፈለገ እግዚአብሔር ለሌላ ነገር ነው፣ ለከበረ ነገር ነው። እኛ ግን ለኃላፊው ለቀሪ ነገር
ዝብለና ስባለ ማለት ነው እግዚአብሔር አንተን ለሌላ የከበረው ነገር ሲያስብ አንተ ደግሞ በተው የተዋረደው የወደቀው ነገር ማሰብ የለብኝም የለብኝም ለመንግስ ሰማያት ተጠርተን ማለት ነው ለዓለም ለዚ አላፊ ጎጆ ዳስ እንስራ ይላል እኮ ምንም ችግር የለም ዳስ እንስራ ሶስት ዳሶች እዚህ ቦታ ይፈልጋሉ ዳስ ብሎናል ስለዚህ ሌላው ትርፉ ምንድነው ሶስት ዳስ እግዚአብሔር አላለም አንዳንድ ጊዜ እግዚአብሔር ያላለ ነገር ነው ምንሰራ እግዚአብሔር ያልተናገረን ነገር እግዚአብሔር ያላሳየን ነገር ነው ምናየው ቴ እንዴት አይነት ነገር ነው ባካችሁ ጴጥሮስ እኮ ዲዛኑ ራሱ ማለት ነው እነዚህ ዳሶች እንዴት አይነት ምን አይነት ናቸው እኮ ውስጥ እኮ መጥቷል በቃ ሐሳቡ ይቅዱ ዴ ምንም ችግር የለም በቃ ሶስት ዳሶች ይሰራሉ በሶስት ሰዎች ሶስት ዳሶች ይሰራሉ ብሎ አስቦታል ሶስት ሰዎች ብሎ እንኳን ባይጠቅስ እዚህ ላይ ማለት ነው ጴጥሮስ ያዕቆብ ዮሐንስ የእግዚአብሔርን ክብር መንግስቱን ለማየት የእግዚአብሔር መንግስት በሙላት ሲገለጥ እንዲያዩ ነው እንጂ ሶስት ዳስ እንዲሰሩ አይደለም የእግዚአብሔር ፈቃድ የእግዚአብሔር ልጅ ኢየሱስ ፈቃድ ያን ነበር አንደኛ እነዚህ ሰዎች ውስጣቸው ምን አለ መሰላችሁ ኢልያስ ሙሴ ቅሬታ ይሰማቸዋል እነዚህ ዝነኞች ናቸው እግዚአብሔር በጣም የተጠቀማቸው እግዚአብሔር የእግዚአብሔር ነቢያት ናቸው በነበሩበት ጊዜ ማለት ነው እንደሌላ ሰው እንደሌላ አማሞታቸው ራሱ ማለት ነው ኢልያስ ተወሰደ ሙሴ መላክ የእግዚአብሔር መላክ ነው የቀበረ እስከዛሬ ድረስ ሙሴ የት እንደተቀበረ አይታወቅም ሰይጣን እንኳን በጠየቀበት ጊዜ የእስራኤል አምላክ ይገስጽ ብሎ ሰይጣንን ገስጾታል ማለት ነው ለምን ትጠይቃለ የት ልትቀብሩ ነው የት ልትቀብሩ ነው ብሎ ሲጠይቀው ሰይጣን መላኩ ይሄ ሙሴን ሬሳ ይዞ ሊቀብር የሚሄድበት ጊዜ ማለት ነው በተጠየቀበት ጊዜ የእስራኤል አምላክ ይገስጽ ብሎ አገስጾታል ማለት ነው አይታችኋል አንዳንድ ጊዜ ማለት ነው ጥሩ ነገር የመሰለ ማለት ነው እግዚአብሔር ሐሳብ እና ፈቃድ የሌለበት ልክ ጴጥሮስ ሶስቱን ዳሶች ለኢየሱስ ለሙሴ ለኢልያስ እንዳለ ማለት ነው ልክ እንደዚህ ምናስባለ ለመንግስቱ ተጠርተን ማለት ነው ለክብር ተጠርተን ማለት ነው ኩርዳቲን ነገር ምናስባለ ለህይወት ተጠርተን ለሞት ምናስባለ እነ ጴጥሮስ እኮ ከየት ነው የተጠሩ ጥራቸው ከየት ነው መነሻቸው ከየት ነው ከየት ተጠርቶ ነው የመጡ እነዚህ ሰዎች እነ ጴጥሮስ የሚገርማችሁ በድንቅ አጠራር ነው የተጠሩ ራሱ ማለት ነው የራሳቸው የሆነ ስራ አላቸው አሳ አጥማዶች ነበሩ ማለት ነው አሳን ይጠምዱ ነበረ እና ሁሉ ጊዜ እነሱ ምንድነው የምታወቁበት ስራቸው ምንድነው አሳ ይጠምዳሉ ኢየሱስ ክርስቶስ ግን አንድ ቀን ራሱ ኢየሱስ እነሱን አገኘ አሳን የሚጠምዱ አሳ አጥማዶቹን ራሱ ኑ ሰውን እንድትሰበስቡ አደርጋለሁ ሰውን እንድትጠምዱ አደርጋለሁ ብሎ ይዞ የራሱ ያድርጎ ለመንግስቱ የጠራ ለከበረ ነገር ማለት ነው እንጂ ተራራ ላይ የእግዚአብሔርን ክብር ለማየት ሄዶ እዛ ጎጆ ዳስ ሰርቶ እንዲቀመጡ አይደለም ለኢየሱስ ዳስ ሰርቶ ለሙሴ ለኢልያስ ዳስ እንዲሰሩ አይደለም ኢየሱስ ያወጣ ዛ ላይ ለክብር ነው አንተን አንቺን እግዚአብሔር የጠራ ለትልቅ ለከበረ ነገር ነው ለመንግስቱ ነው የጠራ የተጠራ አንተ እንድትጠራ ነው ጴጥሮስ እኮ የተጠራበት ጊዜ ምን እንደነው አለ አሁን የአሳ አጥማጆች አይደለም ከዚህ በኋላ የምትሆኑ ሰዎችን ትጠምዳላችሁ ሰውን ተሰበስባለ ከዚህ በኋላ ሰው ተሳቢት ይሆናል ከዓለም ውስጥ ከሰይጣን መንግስት ሰዎችን ታወጣለ ለመንግስት ታደርጋለ ለመንግስት ገቢ ታደርጋለ ብሎ ነው የተጠራ እና እንዲህ አይነት ጥሪ ያለ ሰው ነው
መስሎት ማለት አንዳንድ ጊዜ ሰው እኮ መስሎት ያወራል መስሎ ያስባል መስሎ ያልማል የጴጥሮስ ህልም እኮ መስሎት ነው አይታችኋል መስሎት ነው አስደናቂ ነው አስገራሚ ነው ስለዚህ እዚህ ቦታ ሶስት ዳስ መስራት አለብን አንዱ ላንተ አንዱ ለሙሴ ለኤልያስ አለ ግን የሚገርማችሁ በጣም የሚገርማችሁ ነገር ግን ያ ጴጥሮስ የተናገረ ንግግር ማለት ነው ጴጥሮስ የተናገረ ቁጥር 5 ላይ ማለት ነው ጴጥሮስ እንደዚህ ብሎ ነው የተናገረ ሶስቱ ዳሶችን ዳስ ለመስራት ነው ሶስት ጎጆ ይሰራል ኢየሱስ አንዱ ውስጥ ይኖራል ኤልያስ አንዱ ውስጥ ነው ሙሴ አንዱ ውስጥ ነው የሚኖረው የማን ራይ ነው የጴጥሮስ ራይ አንዳንድ ጊዜ እኮ እግዚአብሔር ሰጠን ራይ ትተን ሌላ ነገር ነው የምናስበው እግዚአብሔር የሌለበት ማለት ነው የሚገርም እኮ ነው በቅጽበት ውስጥ እኮ ነው ተራራ ላይ ያወጣ እኮ መንግስት ክብሩን ለማሳየት ነው እነሱን ለመለወጥ ነው ውስጣችን ያለውን ነገር በጴጥሮስ ውስጥ የነበረ እንደዚህ አይነት ነው ሶስቱ ጎጆ የሚመስል ነገር ነው እግዚአብሔር እኮ እኔና አንተን ሲጠራ እኮ ከዚህ የበለጠ የተወሰነ ሰው የሚቀመጥበት አይደለም አንተ የተወሰነ ሰብሳቢ አይደለህም በዚህ ዓለም ውስጥ አለ ዓለም የዋጠውን ሰይጣን የዋጠውን አጥያት የዋጠውን በአንተ እግዚአብሔር ሊሰበስብ ብዙ ሰዎች አንድ ቦታ ተደንቀ ተገርመ የሆነ ቦታ በቃ ጉድ እኮ ነው ያልክ እንድትኖር አይደለም ከዚህ ወደዛ ከዛ ደግሞ ወደዛ አንዳንድ ጊዜ ሰዎቹ የሆነ እንዳ ምንድነው የሚባለው አንድ ቦታ የተተከለ ዛፍ አድርጎ ሰውን ይቆጥራሉ የእግዚአብሔር ሰዎች ማለት ነው ዛሬ እዚህ ነው ነገ ደግሞ እዛ በቃ ከአንድ ወደ አንድ የወሰደ እግዚአብሔር የራሱን ሐሳብ የራሱን ፈቃድ ይሰራል ማለት ነው ጴጥሮስን ይዞ ወደዛ ሲወጣ እኮ ውስጡን ልቡን ለመቀየር ፈልጎ ነው የሰው ልብ ከተቀየረ ከሰው አይምሮ የሰው አስተሳሰብ ከተቀየረ ሁሉ ነገር እጅግ ቀላል ነው እና ጴጥሮስ ምንድነው እንደዛ ነገር ዝቅ ያለ ዝቅተኛ ነገር ያሰበ መስሎት ነው ሰው መስሎት ነው የሚያስበው መልካም መስሎ ትክክለኛ ራእይ መስሎ አስደናቂ አስገራሚ ራእይ መስሎ አውቶ አውርዶ ያመጣ ራእይ መስሎት ነው እግዚአብሔር የሌለበት ማለት ነው በጥራሽ እግዚአብሔር ልጅ ኢየሱስ ሶስት ዳሶች የሚሰሩ ነገር ውስጡ የለም በሱ አየንዳ ላይ የለም እግዚአብሔር ይጠብቀን እግዚአብሔር አየንዳ ላይ የሌለ ማሰብ መስራት ክፋት አመጽ እነዚህ ሁላ ማለት እኮ ነው አንዳንድ ጊዜ ራሱ ጴጥሮስ ብቻ አይደለም ሰው ክፋትን አመጽን የሚያስበው በእግዚአብሔር አየንዳ ላይ የሌለ ነው በእግዚአብሔር ፈቃድ ውስጥ የሌለ ነው እብን ልባችን አይምራት የኛ አልነበረም ግን እንደኛ አድርገን አመጽንና ተንኮልን በሱና አስባለን ባይምራችን በልባችን ባንደበታችን ባሳባችን ናቅዳለን እንደፈለግ ሰው መግደል እስከሚያስብ ድረስ እኮ ሰው ይደርሰዋል እንዴት አደርጎ በሲንቀን በመቼ ከነቀኑ እኮ ቀጥሮ ቁጭ አድርጎታል ወንድሙ ለመግደል ማለት ነው ወንድሙ ለመግደል ቀን በቀን ማለት ነው ነገ ከነጎዳ ያለ እየቆጠረ እድል ማገኘት ወንድሙ ለማጥፋት እድል ፈልጋል ማለት ነው ጊዜ ይፈልጋል ማለት ነው ለጥሩ ነገር ለመልካም ነገር ሳይሆን ለመጥፎ ነገር ማለት ነው እና ዘመናችን በጣም ከባድ ዘመን ውስጥ ነው ያለን ጴጥሮስን ኮምፕሌን እናደርገው ማለት ፈልጌ ነው ጴጥሮስ እንደው መልካም ነገር ማሰቡ ነው በዛ ቦታ ሶስቱ ዳስ ብሎ ማሰቡ ለኢየሱስ መኖሪያ ለኤልያስና ለሙሴ መኖሪያ ነው ያሰበ የሚኖርበት ማለት ነው የሚያድርበት ቤት ሰው ቤት ውስጥ ነው የሚያድረው ቤት ውስጥ ነው የሚኖረው ስለዚህ መልካም ማሰቡ ነው በእኛ ዘመን ደግሞ ሰው አንዱን ለማጥፋት ባሰበበት ባቀደበት ባለመበት ጊዜ ነው እግዚአብሔር ዘመናችንን ይፈውስ ራያዎቻችንን እግዚአብሔር ይፈውስ አገልጋዮች ዛሬ ሐዋርያ ጴጥሮስ እንደዚህ ካሰበ አንተስ አንቺስ እኔስ ምንድነው የምናስበው ስለዚህ ነገር ስናስበው ስናነብ
እንደነቃል እንገረማል እኛንም እኮ እንደዚህ ነው ዛሬ እግዚአብሔር ያላለው ነገር እግዚአብሔር ያላቀደው ነገር መስሎን ነው እንደዚህ መስሎኝ ነበር የሚል ነገር ነው አብዛኛው ማለት ነው ግን የእግዚአብሔር ሐሳብ አልነበረበት የሚል ሶስቱ ዳስ የጴጥሮስ ይቅድ ይባላል ጴጥሮስ ያቀደበት ይቅድ ሶስቱ ዳስ የኢየሱስ መኖሪያና የሙሴና የኤልያስ መኖሪያ አሰበ ኦ በጣም መልካም ነው ይባላል ግን እግዚአብሔር የለበትም እግዚአብሔር የለበት ነገር ነው እግዚአብሔር የበለጠው ነገር ለክብሩ ሊያበቃክ ሊያበቃሽ ሊያበቃኝ አስቦ እኛ ግን ሌላ ምን አስብ ከሆነ ከእግዚአብሔር ጋር ተቃራኒ ነው ማለት ነው ከእግዚአብሔር ሐሳብ ጋር ተቃራኒ እሚገርባችሁ ዋናው ሜሴጁ ማስተላለፍ የፈለገበት መልእክቱ ማለት ነው አለ ቁጥር 6 ላይ ቁጥር 6 ላይ እጅግ ስለፈሩ ሚገርማችሁ እጅግ ስለፈሩ የሚያስበውን የሚሰራውን ነገር እጅግ ስለፈራ ምን መስራት እንዳለበት ጴጥሮስ ይሄን ነገር ሲናገር ማለት ነው እጅግ ፈሩ ለምንድን ነው የሚፈሩት እዛ ጋ ምን ነበር የመሰላችሁ የእግዚአብሔር ክብር ነበር የእግዚአብሔር መንግስት ነበር በኃይል የእግዚአብሔር መንግስት የሚያዩ አንዳንዶቹ ሞትን ሳይቀምሱ እዚ አሉ የእግዚአብሔር መንግስት በህይወት ሳሉ የሚያዩ ብሎ ስለነበረ ማለት ነው እዚ ጋር የከበባቸው እዚ ጋር የነበረው የእግዚአብሔር መንግስት ነበር እንጂ ሶስቱ ጎጆ ምባለለም የእግዚአብሔር ክብር እንዲያዩ ነው በሙላት ማለት ነው ስለዚህ እዚ ጋር ምን ሆነ ይመስላችሁ እጅግ ፈርቶ ስለነበረ ላይ የሚያስበው ነገር የሚናገረው ነገር አቂም ነበር ይላል ጴጥሮስ ራሱ የሚናገረው ነገር አቂም አይታችሁ አላደል አንዳንድ ጊዜ ሰው በጣም አስደናቂ ራእይ አመጣ አስደናቂ በቃ ዮኔ በውስጡ አስቦ አልሞ ያመጣ ሊመስል ይችላል ግን የሚያስበውን የሚሰራውን የሚያቅደውን አቂም ማን ጴጥሮስ ሶስቱ ዳስ ብሎ የሚናገረው ነገር ማለት ነው ፈርቶ ስለነበረ የሚናገረው አቅም ይላል የሚናገረው አቅም ነበረ እጅግ ፈርቶ ስለነበረ ደንግጦ ስለነበረ ቢያቸው አለው ቀድም ተራራ ላይ ከደረሱ ጀምሮ ማለት ነው እዚህ ጋር የእግዚአብሔር ክብር ነበረ ኢየሱስ ራሱ ተለወጠባቸው እኮ ከዚህ በፊት እንደሚያውቁ አይደለም ማለት ነው ሙሴና ኤልያስ ብቻ አይደለም እዛ ጋ ሌላ አዲስ ነገር ያዩት ራሱ ኢየሱስ ተለወጠ ፊቱ ሁሉ ነገር ተለወጠባቸው ማለት ነው ነጭ ሆነ ምድር ላይ የሌለ ነገር በቃ ቀጥታ መንግስተ ሰማያት ማለት ነው ዋው ሃሌሉያ ቀጥታ መንግስተ ሰማያት በኢየሱስ ፊት ላይ ለነ ጴጥሮስ የበራ የምታየው ምንድነው መንግስተ ሰማያት ነው እንጂ ሶስቱ ጎጆ ምሱም ያስባው አይደለም ማለት ነው እስኪ መንግስተ ሰማያት ለኛ በርቷል ወይ ኢየሱስ እኮ የምታየው እኮ መንግስተ ሰማያት ነው ምን ሆናችሁ ነው እናንተ ሰዎች ዛሬም ወደ ጌታ መጥተን ማለት ነው ስለዚህ ዓለም ስለላፊው ነገር ስለቀሪው ነገር ምናስብ ከሆነ በፍጹም ኢየሱስ ጋር አልተገናኘንም ማለት ነው አላየንም ማለት ነው እነ ጴጥሮስ ኮ ኢየሱስ ጋር ነበሩ ከሱ ጋር ይሄዱ ነበር ሲያስተምር ትንሹ ነገር ሲያበዛ ሲያበላ በሽተኞቹን ሲፈውስ እብድ መቃብር ውስጥ የሚገባው ከሰው ውጭ ወጥቶ እዛ መቃብር ውስጥ የሚኖረው መኖሪያውን ከአውሬ ጋር ያደረገው ከሰው ማህበራዊ የወጣው ከሰው ጋር ሲያቀላቅል ያዩ እብዱን ሲፈውስ ትንሹን ደግሞ አብስቶ ብዙ ሰው ሲያበላ ያዩ ሰዎች ናቸው እነዚህ ያዋጣናል ይችላል ኢየሱስ ይበልጣል ብሎ የሚከተሉ ናቸው
ቢሆንም አንድ ቀን ኢየሱስ አንድ ነገር አለ ለነዚህ ለብቻ የጥሞና ጊዜ ያስፈልጋቸዋል አለ ለብቻ አነጋግራቸዋለሁ እነዚህን አለ ወሳባጋንዶስ ሃሌሉያ አንዳንድ ጊዜ ወገኔ ብቻቸው ከእግዚአብሔር ጋር በምትነጋገሩበት ጊዜ ልዩ ክብር ጋር ትገናኛላችሁ አይ ክርስቲያን ነኝ ክርስቶስን ይከተላለሁ ኢየሱስዬ እያለን ዝም ብለን ማለት ነው ምንመላለስ ብቻ አይደለም አንዳንድ ጊዜ ማለት ነው ለየት ያለ እግዚአብሔር ፈቃድ እግዚአብሔርን አሳ ማለት ነው መረዳት ያስፈልጋል እውነት ነው ለየት ያለ ሌላ የእግዚአብሔር ፈቃድ አለ በነገራችን ኢየሱስ እሱ የእግዚአብሔር ፈቃድ የእግዚአብሔር አሳብ ነው ቢሆንም ግን እዚህ ጋር ምንረዳ ምንማረው ነገር አለ እነዚህ ሶስቱ አዋሪያትን ማለት ነው ለብቻ ሰለት አድርጎ ይዞ ረጅም ወለ ተራራ ላይ ሲያወጣ ለምን አንዳንድ ጊዜ ክርስቶስ እየተከተልን ያለን ክርስቶስን አውቀያለሁ አመንኩ እውነትና መንገድ ነው ብለስ አምነን ሳለን ማለት ነው አንዳንድ ጊዜ የሆነ ነገር አለ ሰው እየተጠራጠረ የሚሄድ ነገር አለ እውነት አይደለም ነው አይደለም እያለ የሚሄድበት ነገር አለ በሰው ውስጥ ሁለት ሀሳብ አለ ምንመላለስ ማለት ነው ከእግዚአብሔር ሀሳብ ጋር የሚጋጭ ማለት ነው ዝም ብሎ ነው አይደለም ብሎ የሚሄድበት ነገር አለ ማለት ነው እና ሰው በሁለት ሀሳብ እየተናከሰ ይሄዳል ማለት ነው ያንን ለማስጣል ሲፈልግ እግዚአብሔር ከክርስቶስ ውጭ ሌላ መፈለግ እንደሌላቸው ያንዴ የመጨረሻ ከነ ጴጥሮስ ውስጥ ለማውጣት ስለፈለገ ወደ ላይ ለብቻቸው አወጣ ስለዚህ ምን አደረገ ስለ ሶስቱ ዳሶች አይደለም ለማስተማር ይፈልጋል የእግዚአብሔር መንግስት በኃይል እንዲያዩ ነፍሳቸው ስጋቸው አንድ ላይ ይያለ ማለት ነው እነዚህን ሰለታ አድርጎ ለብቻቸው ወሰደና በጢሞና አስተማራቸው ቁጥር 7 ላይ ደመናው መጥቶ ጋረዳቸው ይላል ደመና ምን አደረገ መጥቶ ጋረዳቸው ደመናው መጥቶ ጋረዳቸው በደመና ውስጥ ድምጽ መጣ በደመና ውስጥ የሚመጣ ድምጽ ደመና ውስጥ ምን አለ የጋረደ ደመና ውስጥ ድምጽ አለ ድምጽ ነበር ድምጽ ሃሌሉያ አቦ ድምጽ አለ እኮ ዝም ብለን በደመናርስ እምንሄዱ ሰዎች አይደለንም የእግዚአብሔር ድምጽ አለ የምንሰማ ሰምተን ምንከተላለ ጌታችን ኢየሱስ ምን አለ መሰላችሁ በጎች እኔ የበጎች እረኛ ነኝ አለ በጎች የኔን ድምጽ ይሰማሉ ይጠራቸዋለሁ ድምጼን ይሰማሉ አቤት ይላሉ እንደማለት ነው ሲጠራ ይመጣሉ እንደማለት ነው ሲያስተብር ይሰማሉ እንደማለት ነው ከኔ ህይወት ይካፈላሉ ይወጣሉ ይገባሉ ማን በጎች የበጎች እረኛ ማን ነው ኢየሱስ የበጎች አለቃ ማን ነው ኢየሱስ የበጎች በር ማን ነው ኢየሱስ በጎች በምን ይወጣሉ በምን ይገባሉ በኢየሱስ ይወጣሉ በኢየሱስ ይገባሉ ይወጣሉም ይገባሉም ማለት ማይራዶስ ሃሌሉያ ኢየሱስ ጌታ ነው ስለዚህ ምሪት ትልቅ ምስጥር ማለት ነው መንግስተ ሰማያት ትልቅ ምስጥሩ በኢየሱስ ክርስቶስ ውስጥ ነው ትልቅ ምስጥር የመንግስተ ሰማያት ምስጥር ቁልፍ ማለት ነው ስለዚህ ኢየሱስን ጋር የሚሄድ ሰው ኢየሱስን የሚከተል ሰው በምንም ታምር አይጸጸትም ምን ቀረብኝ የሚል ነገር አይኖርም ማለት ነው ቀረኝ የሚል ነገር የሙሴና የኢልያስ ቅሬታ በውስጣቸው የነበረና ጴጥሮስ ውስጥ የነበረው ማለት ነው አስገራሚና አስደናቂ መንግስተ ሰማያት ሊያስገባቸው የመጣ ኢየሱስን ትቶ ስለ ሙሴ ስለ ኢልያስ የሚያስቡ ነበሩ ማለት ነው እነዚህ ሰዎች ምን ሆናችሁ ነው እናንተ ሰው እኮ የሚያስብ ነገር ይኖራል የከበረ በጁ ይዞ ማለት ነው አስደናቂ የሆነን አስገራሚ የሆነን የእግዚአብሔር ልጅ ይዞ ሰው ክርስቲያን ምንድነው ሌላ የሚጠብቀው አሜን ሃሌሉያ መንግስተ ሰማያት ወራታ ለባሃዶኒያስ ሃሌሉያ መንግስተ ሰማያት
መንግስተ ሰማያት የሚባል በኢየሱስ ክርስቶስ ብቻ ይገኛል። ሴሬ ባዱና ሃሌሉያ። አቦ የመንግስተ ሰማያት ቆልፍ በጅ ይገብቷል፣ በቤት ይገብቷል። አይቴ ማሳየት ይችላል፣ ሰምቴ ማሰማት ይችላል። አቦ የሰማ ሰው ቆለ ሌላ ሰው ያሰማል። መልካም ነገር ያየ ሰው ቆለ ሌላ ሰው ይናገራል። አትናገራን ይላሉ አንዳንድ ጊዜ። ይነገራል ኢየሱስ God bless hallelujah ይነገራል። የኔ አባት ኢየሱስ ይነገራል። በቃ ይነገራል። ስለሱ እንድናገሩ እና ጴጥሮስን ከስራቸው ከፊልዳቸው በቃ ከዛሬ ጀምሮ ስራቸው ይብቃ። ሰውን ተሰበስባላችሁ። አሁን ከዚህ በኋላ አሳ አይደለም ተሰበስቡት። ቁጭ አርጉት እዚህ። ወጥመዳቸውን ዘጋግ ማለት አሳ የሚጠብዱበት ማለት ነው። ዘቁጭ አርጎ ኢየሱስን ተከተሉት። ኢየሱስን የሚከተል ሰው ማለት ነው ኢየሱስን ሰዎች ትውልድ ኢየሱስን እንዲከተል ያደርጋል። ናቴናኤል ናቴናኤልና ፊልጵዎስ ሲነጋገሩና ይዋለን ኢየሱስ የናዝሬቱ ኢየሱስን አገኝተናል። በሙሴ በነቢያት የተነገረ በነቢያት አፍ የተነገረ አግኝተናል ሲለው ከናዝሬት ከናዝሬት መልካም ይወጣል ይላል ቁጭ ብሎ። ማን ናትናኤል? ናዝሬት ውስጥ መልካም ነገር የለም። እውነቱን እኮ ሰውዬ እኮ ተጨንቆ ነው። እንዴ ምን ሆናችሁ ነው እናንተ? መልካም ነገር የለም እኮ ሲሰማ ያደገ መልካም ነገር የለም። ናዝሬት ውስጥ እኮ ምንም ነገር በቃ ደህና ነገር የለም። ጤና ሆነ ደህና ዜማ ምንም ነገር እኮ የለም። ሰው የሚያሳይ ሰው የሚናገረው ደህና መልካም ነገር ጠፋ። ተጨንቆ እኮ ነው ሰውየው። ደግሞ ተንኮል የሌለበት ጌታ ኢየሱስ ነው ያለ። ተንኮል የሌለ የእስራኤል ሰው ነበረ። ማን ናትናኤል? ግን መልካም ፈላጊ ነው፣ የመልካም ጥማት አለ። ሰውየው እኮ ተንኮል የሌለበትም። ተንኮል የሌለ ሰዎች ማለት ነው ተንኮል የሌለበት ነገር ይፈልጋሉ፣ ግን አያገኙም። ተንኮል የሌለ ኢየሱስ ነዋ። ተንኮል የሌለ ዛሬ ተንኮል የሌላቸው መልካም ፈላጊዎች፣ ኢየሱስ መልካም ነው። ሃሌሉያ። ኢየሱስ መንገድ ነው፣ እውነት ነው። ናትናኤል እኮ መልካም ነገር ይጠማ ነበረ። የተቀምጦ ናዝሬት ተቀምጦ የናዝሬት ሰው ማን ናትናኤል? ራሱ እኮ እዛው ናዝሬት። እንዴ አንተ ስለ ናዝሬት ትናገራኛለህ? ናዝሬት ውስጥ ምን መልካም አለ ይለዋል ቁጭ ብሎ። ያየና የሰማ ካየው ከሰማ ተነስቶ ነው የሚያወራ። ናትናኤል አትፈርድም እኮ፣ ተጨንቆ እኮ ነው። እውነትም ከናዝሬት የናዝሬቱ ኢየሱስ ወጣ። ዋሳዳባ ሃሌሉያ ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። መልካም ነገር እኮ ካላሰብክበት ቦታ መልካም ነገር ኢየሱስ ክርስቶስ እኮ መልካም የለም በተባለበት ቦታ ነገሩ መልካም ሊያደርግ ይገባል። አቦ አንድ ሰፈር ኢየሱስ ከገባ እኮ መልካም ይሆናል። አንድ ሀገር እኮ ኢየሱስ ከገባ መልካም ይሆናል። መልካም ነገር ልትሰማ ተዘጋጅተ መልካም ያጣ ወንድሜ ኢየሱስ መልካም ነው። አሜን። በቃ መልካም ነው ኢየሱስ። ከዘመድ ከቤተሰብ ከአገር መልካም ዜማ ያጣሽ ኢየሱስ መልካም ነው። እና ስለዚህ ናትናኤል በድንገት ማለት ነው በሱ ማለት ነው በድንገት ማለት ነው ከማን ጋር ተገናኘ? ከክርስቶስ ከኢየሱስ ከናዝሬቱ ኢየሱስ ጋር ተገናኘ። ስለዚህ ተንኮል የሌለ የእስራኤል ሰው አለ። ማን? ኢየሱስ ነው እንደዚህ ብሎ ተናገረ። እንዴ ገርሞ ምን አለ? ኦ አንተ እውነትም ነቢይ ነህ፣ የእግዚአብሔር ልጅ ነህ። አንተ ነቢይ ነህ ይላል ሰዎች ሲናገሩ። የእግዚአብሔር ልጅ ነህ አንተ። አንተ የእግዚአብሔር ልጅ ማምር፣ አንተ የእግዚአብሔር ልጅ ብሎ ተናገረ። ማን? ናትናኤል። ምክንያቱም ውስጡ የሌለውን ነገር ተናገሪያ ተንኮል የለህም አለ። የእስራኤል ሰው አንተ ተንኮል የለህብኝ። ስለዚህ ውስጥን የሚያውቀው እኮ ጌታ አለ። ሰው አያውቅኝም፣ ሰው እኮ የሌለውበት ነገር ውስጥ አለ እያሉ ነው። አንተ እኮ ውስጥ እኮ እንደዚህ ውጭሽ እኮ ውስጥ እኮ እንደዚህ ነው እያሉኝ ነው። እባክህ ዝም በል በለው። ውስጥን የሚያውቀው እግዚአብሔር ነው። አንዳንድ ሰዎች ዝም ብሎ የሚያልሙ የሚገምቱ አሉ። እንደው በዚህ ዘመን ማለት ነው መገመት አያውቅተኝም ይላሉ፣ ከሁኔታ ተነስቶ ማለት ነው። ኖ በሁኔታ ተነሳችሁ አትናገሩ። ናትናኤል ራሱ እኮ እዛ ጋር ሮንግ ነው። ናትናኤል ከናዝሬት መልካም ይወጣል ይላል ቁጭ ብሎ። ይወጣል አቦ? አረ መልካም ይወጣል።
ከዚ ዘመን አው ይወጣል ለእግዚአብሔር ምሳናው ነገር የለም እግዚአብሔር መልካም ነገር ያደርጋል ከሰው መልካም ከተፋ እግዚአብሔር መልካም ይመጣል ሁሉም እግዚአብሔር ቀንና ጊዜ አለ መልካም ፈላጊ ነክ እግዚአብሔር መልካም ይዞ ዳንቴ ይመጣል መልካም ፈላጊ ነሽ እግዚአብሔር መልካም ይዞ ዳንቴ ይመጣል መልካሙ ጌታ ማለት ነው እንደ ሰው አይደለም እግዚአብሔር ነገር ይቀይራል ማለት ነው ዋናው መልካም መፈለግ አለብን ጴጥሮስ እዚህ ጋር የተናገረ ተቃራኒ ነገር ጌታ ኢየሱስ ከላይ ከሰማይ የመጣ በደመና ውስጥ የመጣ ድምጽ ምን አይነት ድምጽ ነው ደመና ውስጥ የተነገረው የእግዚአብሔር የአብ ድምጽ ነው የሚወደው ልጅ እሱ ነው ስሙት የሚል ድምጽ ነው መጣ የሚወደው ልጅ ነው ማነው እሱ ኢየሱስ ሙሴ ኤልያስን አይቶ ሲደናገሩ የነበሩ እነ ጴጥሮስ እዛ ጋር የነበሩ እነ ዮሐንስ ደንግጦ መናገር የሚናገረው ማቀው ጴጥሮስ የተደናገረ ጴጥሮስ መናገር አቃተው ለምን ሲባል ከላይ ነው ድምጽ የመጣ የኢየሱስን ወድ መሆኑን እንደሚወድ በኢየሱስ የሚወደው ልጄ ኢየሱስ በወደድኩ ልጄን አንተ ወድጃለሁ እሱን ስሙት በሱ ደስ ይለኛል ደስታዬ በሱ ነው አለ አብ ከላይ ከሰማይ ማለት ነው በደመና ውስጥ ነው ድምጽ እሺ ታዲያ በደመና ውስጥ እንዲህ አይነት የሚወደው ልጄ እሱ ነው ስሙ የሚል ድምጽ ከተነገረ ከዛ በኋላ ምን ሆነ ታዲያ ቁጥር 8 ላይ አንድ ነገር ሆነ እዛ ጋር የነበረው አዋሪያት ማለት ነው ደነገጡት ከዛ በኋላ በዙሪያቸው በሚያዩበት ጊዜ ማንም አልነበረ ኢየሱስ ብቻ ነበር አሁን ኢየሱስ ብቻ ከኔ ጋር ካንቺ ጋር ካንተ ጋር ይሁን ሌላም ያደናግረን ሁሉ ይጠረጉ ኢየሱስ ብቻ ይቅርብን በዙሪያችን ጴጥሮስን ያደናገረ ሶስቱን ጎጆ ሰራለው ብሎ ያሰበ ሙሴም ዘለም ኤልያስም ዘለም ኢየሱስ ብቻ ዋው አሜን ምክንያቱም በደመናው ሲ የመጣ የአብ ድምጽ የሚወደው ልጄ እሱ ነው በሱ ደስ ይለኛል እሱን ስሙ አለ እሱ ቀረ ማነው እሱ ኢየሱስ ስለዚህ አዋሪያት ደንግጦ በሚመለከቱበት ጊዜ ማን ብቻ ነበር እዛ ጋ ኢየሱስ ብቻ ቀረ ኢየሱስ ብቻ ዓለም ሰይጣን ዝም ብሎ ይወናበዳል በቃ ሰውን ያወናብዳል ያደናግራል ያደናግርሻል ዋው ደስምል ኢየሱስ ብቻ ከኛ ጋር ይቀራል ሰይጣን ዓለም ዝም ብሎ በብዙ የእግዚአብሔርን ቃል የእግዚአብሔርን ሐሳብ የእግዚአብሔርን መንፈስ እንዳንሰማ እንዳንረጋጋ የሚያደርጉ ነዚህ የሚረብሹ ረብሸኞች በሙሉ ይጠረጋሉ ኢየሱስ ብቻ ከኛ ጋር ይቀራል አሜን ቶንኮል አማስ ባስቶር ሚገርሚ አንተ ኢየሱስን የምትከተል ሰው እሱ ብቻ ካንተ ጋር ይቀራል ሰምተሻል እሱ ብቻ ይቀራል እነዚያ ሐዋርያት ዞር ብሎ ሲመለከቱ ማንንም የለም በዙሪያቸው ምንም ነገር የለም ኢየሱስ ብቻ ቀረ አብ የሚወደው አብ እንደስ የሚያሰኘው አብ የሚወደው ውድ የሆነ ኢየሱስ ካጠገባቸው እዛ ቀረ ውድ የሆነ አብ የሚወደው በኔና ባንቴን አንተንና አንቺን በሱ የወደደን ውድ ልጁን ኢየሱስ ከኔ ካንቺ ካንቴ ጋር አለ እሱ አይለወጥም እሱ አይቀየርም ኢየሱስ ክርስቶስ ጌታ ነው ስለዚህ ወገኖቼ ወይ
በእውነት እኔ ይላችኋለሁ ዛሬ የሚያስደነግጡን የሚያደናግሩን ግራ የሚያጋቡን በሙሉ ይጠረጋሉ አንድ ቀን ኢየሱስ ብቻ ከኛ ጋር ይቀራል በቃ አንቺ ኮንዲ ነው አንተ ኮንዲ ነው ያለ ብዙ ነገር ማለት ነው ኑሮ ሊሆን ይችላል በቃ ብዙ ነገር እኮ ነው በጆሮ ላይ የሚንጫጫ የሚጮል የተኛውን ሰማለሁ የተኛይቱ አለ የምትለው ድምጾች አሉ እንዴ እነዚህ ሁሉ ይቀራሉ ኢየሱስ ብቻ ይቀራል ካንተ ጋር እነዚህ ሁሉ ይጠረጋሉ እግዚአብሔር በቃ ዝል ያበቃል መከራ ያበቃል ፈተናም ያበቃል ኢየሱስ ብቻ ካንተ ጋር ይቀራል ኢየሱስ ክርስቶስ ጌታ ነው ስላንተ የተፈተነ ስላንተ የቆሰለ ስላንቺ የቆሰለ ኢየሱስ ብቻ ይቀራል ምን እንጋጋሉ እነዚህ አረ ስለኔና ስላንተ እኮ ዋጋ የከፈለ ኢየሱስ ነው ቴ ስንቱ እኮ ነው እኔ ነኝ ያለ የመጣ ቴ መስቀል ላይ ብቻውን የኔን ዋጋ የከፈለ የደከመልን እኮ ኢየሱስ ብቻ ነው ስንቶች እኮ መጡ እኮ እኔ ነኝ እያሉ ኢየሱስ ብቻው ነው መስቀል ላይ የወጣ ዛሬ ሰው ልጅ ያደናገረ ስንት ትምህርት አለ ወገኖቼ መጽሐፍ ቅዱስ እኮ በስንት ቦታ ተከፋፍሏል ምን ሆናችሁ ነው እናንተ ሲፈልጉ ሰዎች ድፍረታቸው ኢየሱስ እኮ ሙሉ ስልጣን እንደሌለ ይናገራሉ ጌታ ይቅር ይበላቸው ሙሉ ስልጣን እንደሌለ አይታችኋል መንግስተ ሰማያት ቁልፍ እንደሆነ ውድ የእግዚአብሔር ልጅ መሆኑን የሚያቃልሉ አሉ አረ ጌታ ይቅር ይበላቸው ለእግዚአብሔር ልጅ ክብር የሌላቸው ሰዎች እግዚአብሔር ይቅር ይበላቸው ምክንያቱም እግዚአብሔር ምሎ መስራቸው የሚያከብሩን አከብራለሁ የሚንቁን ደግሞ እናቃለሁ እኔም እንቃቸዋለሁ ማለት ነው በቃ ስለዚህ እግዚአብሔር አባት ውዱን ልጁን በሳ የወደደኝ በሱ የወደደሽ እግዚአብሔር ልጅ ለአብ ውድ ነው ወልድ ለአብ ውድ ነው የሚወደውን ልጅ እሱ ነው በሱ ደስ ለኛል እሱን ስሙ ካለ እሱን ንስማ እንጂ ምን ሆናችሁ ነው እናንተ ስንቶች እኮ ይሄን ስሙ ያንን ስሙ እያሉ እኮ እሱ እንዳሰማ አድርጎናል አረ ባካችሁ አረ ዞር በሉት በሉ እነዚህ ዞር በሉ ብለን ኢየሱስን መስማት ነው እውነት ነው ብዙ ድምጾች አሉ ኢየሱስን እንዳንሰማ የሚያደርጉ ማለት ነው ብዙ ድምጾች ወደ አንተ ጆሮ መጥተዋል ወደ አንቺ ጆሮ መጥተዋል ግራ ገብተሻል በቃ አሁን ብዙዎች እኮ ሃይማኖትን ካባ ለብሰዋል ኢየሱስ ሲባል በቃ እንደዚህ ጸጉራቸው ይቆማል በቃ የሆነ ነገር ይሆናሉ ይለወጣሉ በቃ ያስቆጣቸዋል እኔ በጣም ነው የሚገርመኝ በጣም የሚያሳዝኑ ሰዎች እኮ ናቸው ለነሱ የሞቴ ለነሱ ዋጋ የከፈለ ለነሱ የደከመ እንኳን አንተ ጴጥሮስና ዮሐንስ ጴጥሮስና ዮሐንስና ያዕቆብ እኮ ለብቻቸው ይዞ ኢየሱስ አባት ስለሱስ ከሚመሰክር በጆራቸውስ ከሚሰማ ድረስ ለብቻቸው አደረገ እንኳን አንተ እንኳን አንቺ ማለት ነው በሌላ ሃይማኖት ካባ ውስጥ ያላችሁ ሰዎች ኢየሱስን የተቀበሉ ኢየሱስን የተከተሉ እነዚህ ጴጥሮስ ራሱ እና ዮሐንስና እና ያዕቆብ ራሱ ለብቻ ወሰደ በጥሞና ቁጭ አድርጎ ክብሩን አሳያቸው ተለወጠ በቃ የእግዚአብሔር መንግስት እንዲያዩ አደረገ አይን መከፈት ያስፈልጋል ወገኔ አረባክ አይን መከፈት ያስፈልጋል ዓለምን ብቻ የምታይ ሰይጣን የሚያሳየውን ብቻ የምታይ አይን መከፈት ያስፈልጋል መንግስተ ሰማያት ማየት አለብኝ መንግስተ ሰማያት የምናይበት እግዚአብሔር በከፈተልን አይን ነው መንግስተ ሰማያት ራሱ ኢየሱስ ነው በቃ ኢየሱስን ማናይ ሰዎች ስለ ኢየሱስ ማይገባን ሰዎች ከኢየሱስ ጋር የሆነ ነገር ሽጉጥ አድርገን ከኢየሱስ ጋር ምናሳ ከክርስቶስ ጋር ምናሳጅብ ነገር ካለ በጣም ሮንግ ነው የሮንግ መንግስተ ሰማያት ውስጥ የተናቀ ከክርስቶስ ጋር ሌላ ነገር ምናደርግ ምንም ነገር ከክርስቶስ ጋር ክርስቶስ ብቻው ነው እኮ መስቀል ላይ ወጣ ዴምን ሆናችሁ ነው እናንተ የተገረፈ የቆሰለ በመስቀል ላይ ተሰቀለ ነፍስን ብሎ ብቻው ተናግሮ የመጣለት ማን ይመል ነበር ያገሰ ማን ይመል ነበር
ብቻው ነው ስለኔና ስላንቺ መስቀሉን ራሱ ነው የተሸከመ የተሰቀለ ሞቶ ሲነሳ ብዙዎች በቃ አጃቢ ጋር አልመጣም ሞቶ ሞትን ድል አድርጎ ተነሳ ኢብን የሞቱ ሰዎች ማለት ነው ከዚህ በፊት ከሱ በፊት የሞቱ ሰዎች መቃብር ውስጥ የነበሩ ከሱ ጋር ተነሱ ከተማ ውስጥ ታዩ ይላል ከኢየሱስ ጋር የተነሱ ማለት ነው ወደ ታች ሄዶ ማለት ነው ሲኦል ውስጥ ሄዶ ሲኦል እጅ የነበረውን ያንን ቁልፍ ማለት ነው ብዙ ሰዎችን የሚውጥ ብዙ ሰዎችን ሊያጠፋ የያዘን ሲኦል ቁልፉን ከእጁ ተቀብሎ መጣ ኃይል የለም ከዚህ በኋላ ስልጣን የለም አለ ማን ላይ ነው ሲኦል ከዚህ በኋላ ስልጣን የለም በኢየሱስ ያመኑ ላይ ስልጣን የለውም ድንገሪ አይ ዛሬ ነው የሚያውቀው እንጂ ነገ ምንም የማውቀው ነገር እኔ ዛሬ አውቃለሁ ኢየሱስ ክርስቶስ ጌታ ነው እውነት መንገድ እኔ ነኝ ብሎኛል ኢየሱስ ስለዚህ ከተለዋለሁ የት እንደሚያደርሰኝ አውቃለሁ ዋው ሃሌሉያ አመንኩ እኮ እንደዚህ አለ ጳውሎስ አመንኩ ስለዚህም ተናገርኩ አለ የት እንደሚሄድ አውቃለሁ ገና እየተጠራጠርኩ አይደለም ኖ መንግስት ሰማት የሚያስገባኝ ቁልፍ ይያለው ማለት ነው በቃ ሃሌሉያ ዓለም ሰይጣን ተስፋ ይቁረጥ ኢየሱስ ክርስቶስ ጌታ ነው በቃ ዘይራ ሀዱና አሜን አሜን ሃሌሉያ ዝም ብላችሁ አትደናገሩ ሌላንም ደሞ ዝም ብላችሁ አታደናግሩት ትክክለኛው እነቱ መንግስትን ሰማአትን የሚያስገባው ኢየሱስ ቀጥተኛ ነው በቀጥተኛ ማለት ነው ክርክ ምርክ የለለ ማለት ነው አስር ምን ጣራሲ ማይኖርም የሚያድን ኢየሱስ ስም ነው የጌታን ስም የሚጠራ ይድናል ይላል ስለዚህ እሱን ንጥራ እሱ ያድናል ኢየሱስ ጌታ ነው ስለዚህ ነው ኤልያስና ሙሴ እንኳን እነ ጴጥሮስ እንዳደናግሩ እግዚአብሔር አብ ለይቶ ሞደውን ልጄ እሱ ነውና እሱን ስሙ ብሎ ኢየሱስ ብቻ ለይቶ አሳያቸው አይታችኋል ኢየሱስ ብቻ ከሁሉም ይልቅ ወገኖቼ ሆይ ክርስቲያኖች በሙሉ ማለት ነው በቃ ከሁሉም ይልቅ ማለት ነው ክርስቶስን ብቻ ለይተን መከተል አለብን ማወቅ አለብን በቃ እሱን ብቻ ሌላ አጃቢ ሌላ ሌላ ትርክ ምርክ ሌላ የዚህ ዓለም ቀሪ አላፊ እንዳደናግረን እንዳደናግሪ መንግስት ሰማት ኢየሱስ ያድናል ይያልከ ሲበቅ እሱ ነው አስተማማኝ የማይጥል እሱ ነው የማይክድ እሱ ነው ሚገርም ሌባ ማለት ነው በግራ ቀኙ በተሰቀሉበት ጊዜ ሌቦች ማለት ነው ሌቦች እኮ ናቸው ሌቦች ግራ ቀኙ በተሰቀሉበት እሱ በተሰቀለበት ጊዜ ማለት ነው በዛው ሌቦቹ መጥቶ በግራ ቀኙ ተሰቅሎ ነበር እነሱም ተሰቀሉ ማለት በማለት በጥፋታቸው ማለት ነው ኢየሱስ ምንም ሳጠፋ ነው አይደለም የኔ ጥፋትና ያንተ ጥፋት ይዞ አይደለም ተሰቀለ እነሱ ደግሞ አጥፍቶ ሌቦች ናቸው ዘራፊዎች ናቸው መጡ አንዱ ምን ብሎ ለመነ ራሲን ማዲናለ እኛን ማዲናለ ሰነፉ ማለት ነው ንሳ መግባት የሚያቀው ደግሞ ዝምባልባክ እሱ ምን አጠፋ እኛ ነው ያጠፋን ባክ ብሎ ለመነ ምን አለ መሰላችሁ አስበኛለ በሚትመጣ ጊዜ አሁን ከኔ ጋር አለ ዋው አሁን ከኔ ጋር ማጨ አሁን ዴ ምን አይነት ነገር ነው አሁን እንዴት አይነት ፍጥነት ነው መዳን እንደዚህ ነው ልብ መለወጥ እንደዚህ ነው በቃ ሰው እኮ ከሚሄድበት ቦታ ወደ ግራ ያለ ሰው ወደ ቀኝ መለስ ካለ ጊዜ እግዚአብሔር ወዳውኑ ይመልሰዋል ማለት ነው ብትመለሱ ወደ እኔ ተመለሱ ይላል እግዚአብሔር ቃል ሲናገር ብዙ ሃይማኖት ካባ እስከዛሬ ድረስ ብዙ ምናርድለት ምን ይከፍልበት ግብር ምን ሰጥበት ሃይማኖት ሊኖር ይችላል ማለት ባላ ሃይማኖቶች ነንና አለን ሃይማኖት በጣም ደስ ይላል ማለት ነው ግን እነቱ ግን ዝጋ ነው እነቱ ግን አዝጋ ነው እነት ግን መንገድ ግን ኢየሱስ ነው ሃሌሉያ ሌላ ስም የሚያድነን ሌላ መንገድ የሚያድነን ሌላ መዳንት የሚያድነን የለም ከኢየሱስ ውጪ ማለት ነው ማለትም የእግዚአብሔር ቃል ቁጭ ያደረገልን ዋው ሃሌሉያ ስለዚህ ወገኖቼ ሆይ እኛ ለኛ የደረሰ የእግዚአብሔር መንግስት ለኛ የመጣ የእግዚአብሔር ልጅ ኢየሱስ ከድንግል ማርያም የተወለደ ኢየሱስ ዛሬ ለኔናም ላንቺም
ስጦታችን ነው የተሰጠን ማለት ነው መንግስ ሰማት በስበኩል እንድንገባ ማለት ነው በቃ እንደዛ ነው ኢየሱስ ክርስቶስ ጌታ ነው ለምን መሰላችሁ አንድ አንድ ጊዜ እኮ ሳካብር ስለመጣ ነው እኮ መቀበል ያቃተን ማለት ነው አላካብረን ኢየሱስ እንደው የከበደን ነገር ካኔና ካንቺ ላይ ለማንሳት ነው እንጂ እሱ ምንም ነገር አላካብረን እኛ እኮ ብዙ ጊዜ ከባድ ነገር ከበደ የሚከብድ ነገር ነው የምንፈልገው ወርቄ ካልተነሳ አንድ ነው ብለና እናስባለን እኛማ አንዴ እኮ ሰው ልጅ እኮ አንዴ ግለ ወደቀ እኮ ምን ያለፈሰው እኮ ከመጀመሪያ እኮ ከመላት ወድቀዋል እኮ ሁለተኛ ወርቀት ሁለተኛ ምንድነው የምንፈልገው ሰው እኮ እንድንከራጠት ከመርገም የተነሳ ማለት ነው የመጀመሪያ አዳም አባታችን እንደተረገመ ወዴት ነው ሰውን ይዞ የገባ ወደ ጨለማ ይዞ ገባ ወደ ሞት ይዞ ገባ ምንድነው የምንፈልገው ከሞት እኮ ነው ወደ ህይወት የምንመጣ አይታችኋል እንጂ ዋጋ ከፍለን የሆነ ጽርቅ አድርገን የምንመጣበት ምንም ነገር የለም የኛ ጽርቅ ምንም ነገር የለም ጽርቅ የለንም በቃ ሰው በስራ ይድናል ያሉ እንደዚህ እንደዚህ እንላለን በስራ እንድናለን በኢየሱስ ነው የምንድነው በኢየሱስ በጌታ በኢየሱስ ነው ሰው ልጅ የምንድነው ማለት ነው እምነት ያለ ስራ ያለ ያዕቆብ የጻፈ ሌላ ጉዳይ ነው ስራ ሰርቼ መልካም ሰርቼ እድናለሁ የምትል ሰው ሞኝ የሞኝ ሞኝ ነህ የሞኝ ሞኝ ለምን ሲጋይን ቆራርሴ ቆራርጤ ለሰው ልጅ አልሰጠም መንግስ ሰማህ አይጨምር ይምሱ በምንም ታምር የለም ማለትም በሌላ መልክ በሌላ መንገድ ሌላ ሰውን የሚያድርን ጽርቅ ስለሌለ መጽሐፍ ቅዱስ ስለማይነግረን ማለት ነው እና የመጣልን ቀጥታ ከድንግል ማርያም የተወለደ ሰው የሆነው እንደገና ደግሞ አምላክ የሆነው በክርስቶስ ኢየሱስ ያንዳንዳችን ማመን አለብን እሱ ኢየሱስ ይባላል ያድናል የሚወደው ልጅ እሱን ስሙ በሱ ደስ ይለኛል አለ ኢየሱስ ክርስቶስ ጌታ ነው ወገኔ ዛሬም ለኔም ላንቲም የተሰጠን ውድ የአብ ልጅ ኢየሱስ ወልድ ለኔ ላንቲ ተሰጥቷል ስጦታችን ነው ማለት ነው ምን ይድንበት በቃ እና አማራጭ ሰው ልጅ ማለት ነው ከውርቀት በኋላ በተለይ ከመጀመሪያ አባታችን ውርቀት በኋላ ማለት በምንም ታምር ሰው አማራጭ የለውም በክርስቶስ ብቻ ማመን በአዲሱ አዳም በኢየሱስ ብቻ ማመን ነው በሳ በማመን በሱ በማመን መዳን ይቻላል ኢየሱስ ጌታ ነው ምክንያቱም ኢየሱስ እውነት መንገድ እኔ ነኝ አለ ተባረኩልኝ ሌላ ቀን እስከምንገናኝ ድረስ በሰላም ቆዩልኝ ተባረኩ ጌታ ክብሩን ይሰደው አሜን